ዶክተር ሳምሶን አሰፋ ከአለርት ሆስፒታል የአንጎልና ብረሰረሰር ቀዶ ጥገና ክፍል አከርካሪ አጥንት ማለት ጀርባችን ላይ ያለው ሰርቫይካል ቶራሲክ ሉምባር የሚባሉ ከጀርባችን መሃል ለማለ የሚሄድ ሰውነታችን የሚደግፍ ዋና ያጥንት ክፍል ነው አከርካሪ ማለት። ብዙ ጊዜ ከዚህ ከአከርካሪ አጥንት ጋር ተያይዘው የሚከሰቱ ችግሮች አንደኛ ስብራት ሊሆን ይችላል። ሌላ ደግሞ ዲጀነሬቲቭ ዲዚዝ የምንላቸው ከእድሜ ሲጨምርና ከሌሎች ነገሮች ጋር ተያይዘው የሚመጣ ችግር ሊሆን ይችላል። ሌላ አከርካሪ አጥንት ችግር የሚሆነው ኢንፌክሽን ነው። ቲቪ የባክቴሪያ ኢንፌክሽን የተለያዩ ችግሮች ሊኖር ይችላል። ሌላ አከርካሪ አጥንት ችግር ደግሞ ካንሰር ሊሆን ይችላል። አከርካሪ አጥንት ስብራት ብዙ መንስኤዎች ሊኖሩ ይችላሉ። ሆስፒታላችን ላይ የምናየው ዋናኛው ምክንያት ግን ከአደጋ ጋር የተያያዘ ነው። አደጋ ሲባል ብዙ ጊዜ የሚያጋጥመን እኛ የምናየው በስራችንም የመኪና አደጋ ነው። ሌላው ደግሞ የሞደቅ አደጋ ነው። ብዙ ጊዜ ሰዎች ከፎቅ ላይ ይወደቁ ከሁለተኛም ከሶስተኛም ከአንደኛ ፎቅ ላይ ይወደቁ የስብራት ሊከሰት ይችላል። ሶስተኛው ደግሞ ቀላል አደጋ ደርሶ አከርካሪ አጥንት ላይ ሳይታወቅ ችግር ሊኖር ይችላል። ለምሳሌ ከሌላ ቦታ በተሰራጨ ካንሰር ሊሆን ይችላል። ወይ ደግሞ አከርካሪ ላይ በተፈጠረ ኢንፌክሽን ምክንያት ቀላል አደጋ ሲደርስ ስብራት ሊደርስ ይችላል። ዋነኛው ምልክት ህመም ነው የሚሆነው። አከርካሪ አጥንታችን የደረሰበት ቦታ ላይ ሲነካ ሊሆን ይችላል። ታካሚ ሲንቀሳቀስ ህመም ሊኖር ይችላል። ዋነኛው ምልክቱ እሱ ነው። ከዛ በተጨማሪ ደግሞ አከርካሪ አጥንት ዋና ስራው መሃል ለማል የሚተላለፍ ስፓይናል ኮርድ ዋናው ነርቫችንን ተከላክሎ የሚይዝልንና አከርካሪ አጥንት በሚሰበርበት ሰዓት እዚህ ነርቭ ላይ ጉዳት ሊደርስ ይችላል። ጉዳት በሚደርስበት ሰዓት ሌላ ምልክት የሚሆነው ምንድነው? ለምሳሌ አንገት ላይ ያለ አከርካሪ ከተሰበረ እጃችን እግራችን መስነፍ ሊያመጣ ይችላል። ወገብ ላይ ያለ አከርካሪ ከተሰበረ የእጃችን ደህና ሆኖ ከእግራችን መንቀሳቀስ ሊያቅተን ይችላል። ሽንት ሰገራ መቆጣጠር ሊያቅተን ይችላል። ሲነካ ላይ ይሰማን ይችላል። ህክምናው እንግዲህ እንደ ስብራቱ አይነትና እንደ ስብራቱ ደረጃ ይለያያል። የራሱ የሆነ መለኪያ እንትን አለው። ምርመራ የምናዘውም ሲቲ ስካን ነው። የስብራቱን መጠን የስብራቱን ደረጃ ነርቭ ላይ ያለውን ጫና በሲቲ ስካን እናያለን። እሱን አይተን ከዛ በዛ መሰረት ካደጋ ጋር የተያያዘ ከሆነ እንደ ስብራቱ ይለያያል። ስብራቱ ቀላል ከሆነ ከቦታ ብዙ መላቀቅ ከሌለው አንድ ጊዜ አንገት ላይም ከሆነ አንገት ላይ ኮላር በማድረግ ጀርባ ላይም ከሆነ ቀበቶ በማድረግ የተወሰነ ጊዜ በማረፍ ስብራቱ በራሱ ሊድን ይችላል። አንድ ጊዜ ግን ስብራቱ ከፋ ያለ ከሆነ ከቦታው ብዙ መላቀቅ ካለው ነርቭ ላይ ጉዳት የሚያደርስ ከሆነ ጫና ካለው ብዙ መስፈርቶች አሉት ለህክምናውን ለመስጠት። መስፈርቶቹን ካሟላ የሚቀጥለው ህክምና ደግሞ በሰርጀሪ ዋነኛ መኪና አደጋን በመቀነስ ይሄን ነገር በጣም በብዙ ነገር መቀነስ ይቻላል። ስለዚህ ለሹፌሮችም ለእግረኞችም ጥንቃቄ በማድረግ አንደኛ አደጋው መቀነስ እንችላለን። አደጋውን በመቀነስ የአካል ጉዳትን አላስፈላጊ ወጪዎችን ብዙ ነገር መቀነስ ይቻላል። ሌላ በተደጋጋሚ የምናየው ከፎቅ ላይ ሊሆን ይችላል ከዛፍ ላይ በመውደቅ ነው። ኮንስትራክሽን ስራዎች ላይ እንግዲህ የኮንስትራክሽን ስራ የራሱ የሆነ ጥንቃቄ እንትኖች አሉ። የጥንቃቄ ፖሊሲዎች አሉት። እነሱን በመከተል ሄልሜት በማድረግ እንደዛ በማድረግ መከላከል ይቻላል። ከተከሰተ በኋላ ደግሞ ቶሎ ወደ አግባብ ወደ አካባቢ የሚገኘው ህክምና ጤና ጣቢያ ሊሆን ይችላል ሆስፒታሎችን በመሄድ ህክምናውን ቶሎ ማግኘት ያስፈልጋል።